የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27 ላይ ሲናገር እንዲህ ይላል፣ በዚያም ቀን እንዲህ ይሆናል፣ ሸክሙ ከጫንቃህ ላይ ቀንበሩም ካንገተ ላይ ይወርዳል፣ ቀንበሩም ከውፍረት የተነሳ ይሰበራል። በኢየሱስም ጭንገፋ ተሰበረ። በተቀባ ዘይት ላይ የሚጸለይበት ልዩ ጊዜ በአዲስ አበባ አጥቢያ። ማንኛውም ሸክም በላያችሁ ላይ የከበደ ቀንበር በስቶባችሁ ምጥ የሆነባችሁ ነገር ሁላ እግዚአብሔር ከላያችሁ ሰብሮ ሊጥለው ቀን ቀጥሯል። ከቅባቱ ውፍረት የተነሳ ቀንበር ይሰበራል ስንል ሁሉን ቻይ የሆነው አምላክ ከብዙዎች ላይ ቀንበርን ሰብሮ ስላየን እንጂ እንዲሁ በከንቱ አይደለምና፣ ዛሬም የከበደባችሁ ቀንበር ሁላ ከላያችሁ ተሰብሮ እንዲወድቅ እናንተም ነፃ እንድትወጡ ስንል ይህን ታላቅ መንፈሳዊ ፕሮግራም እንድትካፈሉ ጋበዝናችሁ። ወይዘሮ ቀለሟ አንቺ የሚገርመው ነገር ሮብ ቀን በቤትሽ የመጣ ነገር አለ። ከባድ ነገር ሮብ ቀን። የሚገርመው ነገር ሌሊት እንቅልፍ አይወስድሽም። አንዳንድ እንቅልፍ የሚባል ነገር የለሽ። ጣራ ላይ ሿ የሚል ነገር ሲደጋ አያለ። አንቺ ደጋሚ ያስቸግሮሻል። ምክንያቱም ኦ ማይ ጋድ ማይ ጋድ፣ ኢየሱስ የተባረከ ይሁን። ዛሬ የእግዚአብሔር መንፈስ ከሶስታችሁም ላይ በጎረቤት የተሰራ ድግምት ዛሬ ይመታል። አሜን አላላችሁም? ወደዚህ አይ ፕሮፌሳይ፣ ዛሬ ሆኖልሻል። አሜን። ኢየሱስ ክርስቶስ የተባረከ። ማነች ወይዘሮ አልጋነሽ? ጎረቤቴ ነች። ያንቺ ጎረቤት ነች። አንቺ ጆቻችሁ፣ አንቺ ሰፈር ጥለሽ ልትሄጂ ሁሏል። መሮሻል። እዛ ሰፈር መሮኛል። ምን ጋር ካንሰር በሽተኛ ሁኛለሁ። አንድ ጡቴ ተቆርጧል። መሮሻል። እዛ ሰፈር ከገባሽበት ጊዜ ጀምሮ ያላየሽው ነገር የለም። ብዙ ችግር አለ። እንደውም የሚገርመው ቤትሽ ላይ እንቁራሪት እየዘለለ ሲገባ ያለው፣ አይጥ ሲገባ ያለው ቤትሽ ላይ መርገብ። ኦ ማና ቪሻ ክሮፖዲያ። ስሚኝ፣ ያንቺን ሰፈራ ያለው እንደዚህ ድንጋይ ያለበት መንገድ ያለው፣ ከመንገዱ ጋር እንዲህ የቆመ ስልክ እንጨታ ያለው በር ላይ ቤቴ ነው መንገድ ላይ፣ እዛ ቦታ ላይ እግዚአብሔር አምላክ የተቀበረ በድመት ጭንቅላት የተሰራ ድግምት አላለኝ። ይኸውልሽ የምትሞቺ ይመስልሻል? ተኝተሽ የምትነሻ አይመስልሽም? እግዚአብሔር ዛሬ ካንሰር ከላይሽ ላይ አንስቷል። አንድ ሰው አንቺ ቀዩ እዛ ስር ስ እመቤት ማን ነች? እመቤት ምንሽ ነች? ጎረቤት። እመቤት ነይ እስቲ አንቺ። በኢየሱስም ጭንገፋ ተሰበረ። ትዳር አይሳካም። ብዙ ጊዜ ጩኸት ነው። እንዲህ ስትታይ ዩ ሉክስ ጉድ፣ ትክክል ነው ሁሉ ነገር፣ ግን የሚገርመው ሰው አይወድሽም። ቺካ ቦራ በዲያም ያንቺ ነገር ተቆልፏል። ዛሬ በኢየሱስም ጭንገፋ ሰበርኩ። አሜን። ከፈትኩኝ። አይ አሜን አሜን አሜን። ስሚኝ፣ ትስቂያለሽ፣ እግዚአብሔር ያስቅሻል። ሃሌሉያ። ተናገሪ ነው የሚባለው። እግዚአብሔር አምላክ ከዚህ በኋላ አውሪ የሚሉ ሰዎች፣ ያንቺን ነገር ተንሰምተው ማይጠግቡ ሰዎች ያረጋቸዋል። የአስቴር ሞገስ በላይሽ ላይ ነው። እግዚአብሔርን አመስግኚ። ለጌታ ከፍ ያለ ልልታ ጭብጨባ የሚሰጥ ሰው ቅቅ ፍላጎት የለም። የለኝም። ምን ለማድረግ ነው እሷን ያሰብከው? አላሳብዳት። ልታሳብዳት? ኦኬ። እብድ ማድረግ ትፈልጋለህ? እብድ ማድረግ። የተላኩትን ነው የምሰራው። የተባልኩትን ነው የማደርገው። የተባልከው። ስለዚህ አንተ የተባልከው ተበላ። አሁን በ17 ሰከንድ ውስጥ ከዚህ ትወጣለህ። በ17 ሰከንድ ውስጥ 17 ቁጠሩ። 1 2 17 ሰከንድ 3 4 5 ሰከንድ ነው። 6 7 8 9 10 11 12 13 14 15 16 አው ፍሪ ባይኔ በብረቱ ኢየሱስ ያለው የመጨረሻ ነው። የሚገርመው ነገር ኦ ባኒሼ ካራባሲያ ካሮሞስ የሞትን መንፈስ ስበር ይለኛል። ሞት እየዞረሽ ነው። ኢቭን ያንቺን አባትና አያለው መሬቱ ውስጥ አባትሽ ሞቶ የእግዚአብሔር መንፈስ ዛሬ ተአምራት ያረጋል። ስሚኝ፣ ቤተሰብ የገደለ መንፈስ አንቺን ለመግደል ተዘጋጅቷል። ምክንያቱም የሰማሽው ሪፖርት አለ፣ ዜና አለ። ዶክተር እንደዚህ በቃ አንተ ጋር መጥቼ በቃ ውሳኔን ካንተ ሰማለሁ ብዬ ነው ከዶክተሩ አልቋል። አይቆረጥም በይ እስቲ። አይቆረጥም።
በለቱ እግዚአብሔር ለምድራችን ቀብቶ የሰጠን ነብይ ደረሰ ላቀው እናንተን በታላቅ ቅባትና ኃይል በጠለቀ መገለጥም ያገለግላችኋል። አድራሻችን አዲስ አበባ ሳሪስ አቦ የርሻ መስታሪያዎች ኮርፖሬሽን ፊት ለፊት ኑ የከበደባችሁ ቀንበር ሁላ ቀሎት መለሳላችሁ።